thank የሩሲያው ፕሬዝዳንት ቪላዲሚር ፑቲን ወደ ሰሜን ኮሪያ ቅንተው ከኪም ጆንግ ኡን ጋር ሊመካከሩ መሆኑ እየተገለጸ ባለበት በዚህ ሰዓት ላይ በሰሜን ኮሪያ እና በደቡብ ኮሪያ ድንበር ላይ ከፍተኛ የተባለ የተኩስ ልውውጥ መደረጉ ተሰምተዋል የሆነ ጥብ ከቪላዲሚር ፑቲን ጉብኝት ጋር ምን የሚያገናኘው ቁም ነገር አለ የሚለውን ጉዳይ በዝርዝር ትሰማላችሁ። የኮሪያ ባህረሰላጤን አሁናዊ ውጥረት በመካከለኛው ምስራቅ ሀማስ በአሜሪካ አማካኝነት ቀርቦ በተባበሩት መንግስት መንግስታ ድርጅት የጸደቀውን የተኩስ አቁም ስምምነት መስማማቱ እየተሰማ ባለበት በዚህ ሰዓት ላይ በማዕከላዊ ጋዛ አራት የእስራኤል ወታደሮችን እንደገደል አስታውቋል እስራኤልም ይህንን ግድያ መፈጸሙን አምናለች ከሰባት በላይ የሚሆኑትም ደግሞ ጠንከር የሚል ጉዳት ማስተናገዳቸው ተነግሯል ይህ እንዳለ በኢራቅ ውስጥ የሚንቀሳቀሰው ዘኢስላሚክ ሬዚስታንስ በደቡባዊ እስራኤል የኢልየት አካባቢ ላይ የሚገኝ የእስራኤል የባህር ኃይል የጦር ሰፈርን ማጥቃቱ ና ጉዳት ማድረሱም እየተገለጸ ይገኛል በአንጻሩ እስራኤል በሂዝቦላ ላይ በፈጸመችው ጥቃት ሶስት የሂዝቦላ ታጣቂዎችንም መግደሏ እየተነገረ ይገኛል በሩሲያና በዩክሬን መካከል ተባብሶ የቀጠለ ውጥረት አሁን ላይ አዳዲስ ነገሮችን ማሰማቱን ቀጥሏል ሩሲያ የምዕራቡ ሀገራት ሰራሽ የሆነውን የኤፍ 16 የጦር ጀቶች ዋነኛ የሩሲያ ወታደራዊ ኃይል ኢላማ እንደሚሆን አስታውቃለች ይኸው ጉዳይ ደግሞ ሀገራቱ ለዩክሬን እናስታጥቃለን ያሉትን የኤፍ 16 ጀት ወደ ዩክሬን የሚደርስበትን ጊዜ ሊያዘገየው ይችላል እየተባለ ይገኛል ሰላም ጤና ይስጥልን ክብራትና ክብራን ተከታታዮቻችን በዚህ ሰዓት በአለም ላይ የተሰሙ አበይት ዋና ዋና ጉዳዮችን የምታደምጡበት የአዲስ ዴይሊ አሁናዊ የመረጃ ሰዓታችን ከዚህ ሰዓት ጀምሮ ወደ እናንተ መቅረብ ይጀምራል ቻናላችንን ሰብስክራይብ በማድረግ ቤተሰብ እንድትሆኑ የአክብሮት ጥሪ እያቀረብንላችሁ መረጃው ለብዙዎች እንዲደርስም ሼር እንድታደርጉ እንዲሁ እየጠየቅን በእለት አዘጋጅ ነው የምሽት የመጀመሪያ መረጃችን እንሻገራለን የሩሲያ መንግስት መገናኛ ብዙሃኖች በዛሬ ሁለት ክርምሊን ምናልባት አጋር ፈልጋ የጦር መሳሪያ ልታስታጥቃቸው ትችላለች በማለት ስምንት ሀገራትን መዘርዘራቸውን ቀደም ብሎ ደናንተ ባደረስ ነው መረጃ ላይ መስማታችሁ ይታወሳል በክርምሊን ከተዘረዘሩ ስምንት ሀገራት መካከል ኩባ ሜክሲኮ Venezuela. ኢራን የመንና ሰሜን ኮሪያ እንደሚጠቃለሉበትም የነገር ናችሁ ሲሆን ታዲያ ይህን ተከትሎ ቪላዲሚር ፑቲን ወደ ሰሜን ኮሪያ በማቀናት ከሰሜን ኮሪያቻቸው ኪም ጆንግ ሊመክሩ ስለመሆኑ ዘገባዎች እያሳዩ ነው ቪላዲሚር ፑቲን ወደ ሰሜን ኮሪያ በማቀናት ከኪም ጆንግ ጋ በምን ጉዳይ ላይ ይመክራሉ ሲባልም ደግሞ ዋነኛውና መሰረታዊ ነጥብ ሆኖ እየቀረበ የሚገኘው የጦር መሳሪያ ሽያጭና ግብይት እንዲሁም በጦር መሳሪያ መደጋገፍ የሚለው መሰረታዊ ነጥብ ስለመሆኑ ይታመናል ቪላዲሚር ፑቲን አሁን ከዩክሬን ጋር እያደረጉት ባለው ጦርነት ላይ ከሰሜን ኮሪያ ያገኟቸው የጦር መሳሪያዎችን በጥቅም ላይ እያዋሉ ስለመሆኑ በርካታ መረጃዎች የሚያመላክቱ ሲሆን በይፋ ግን ሰሜን ኮሪያ ለሩሲያ የላከችው የጦር መሳሪያ መኖር አለመኖሩን እስካሁን ያለችው ነገር የለም የዩክሬን ጦርነትን ተከትሎ ከመቼውም ጊዜ በላይ የሰሜን ኮሪያና የሩሲያ አጋርነት ተጠናክሮ ተስተውሏል እየተባለ በሚገለጽበት በዚህ ሰዓት ላይ ታዲያ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ወደ ኮሪያ ባህረ ሰላጤ በማቀናት ፒዮንግያን ግን ሊጎበኙ ስለመሆኑ የሮይተርስ መረጃ ያመላክታል። በመጪዎቹ ሳምንታት ቭላዲሚር ፑቲን በሰሜን ኮሪያ ከኪም ጆንግን ጋር የሚመክሩበት ጊዜ ቀኑ ተቆርጧል እየተባለም ሲሆን የሆነ ጥብም ታዲያ ቭላዲሚር ፑቲን በእርግጥ ቀደም ብሎ በመገናኛ ብዙሃኖቹ ያስነገሩት ሰሜን ኮሪያን የኒክሌር ጦር መሳሪያን በይፋ እንድትታጠቅ የሚያደርጉበትን አይነት ምክክር ከፒዮንግያን ጋር እንደሚያደርጉም እየተገለጸ ነው ይኸው የሁለቱ ሀገራት አጋርነትም በቀጠ ነው። አሜሪካ ከደቡብ ኮሪያ ጋር በመተባበር እያደረገች ያለውን እንቅስቃሴ ለመክታት ያለመ ስለመሆኑም እየተገለጸ ይገኛል ታዲያ ቪላዲሚር ፑቲን ወደ ኮሪያ ባህረ ሰላጤ ተጉሰው በፒዮንግያንግ ከኪም ጆንግ ኡን ጋር ሊመክሩ መሆኑ እየተገለጸ ባለበት በዚህ ሰዓት ላይ በሰሜን ኮሪያ በደቡብ ኮሪያ መካከል የድንበር አካባቢ ላይ ጠንካራ የተባለ የተኩስ ልውውጥ በመደረግ ላይ ስለመሆኑ ዘገባዎች እያሳዩ ነው ከአካባቢው የሚወጡ መረጃዎች እንዳመላከቱት ከሆነ ሰሞኑ ውጥረታቸው ተባብሶ የቆዩት ሲዮልና ፒዮንጋንግ አሁን ላይ ወደ ለየለት የተኩስ መግባታቸውን የሚያሳዩ ናቸው ለዚህ ዋነኛ ምክንያት እየተባለ የሚቀርበው ደግሞ ሰሜን ኮሪያ ለተከታታይ ሳምንታት ወደ ደቡብ ኮሪያ አየር ክልል እያበረረች የምትልካቸው በቆሻሻ የተሞሉ ፊኛዎችን ተከትሎ ደቡብ ኮሪያ በምላሹ በድንበር አካባቢ ላይ እጅግ ግዙፍ የተባሉ ስፒከሮችን በመግጠም የኪም ጆንግ አስተዳደርን የሚቃወሙ የፕሮፓጋንዳ መልእክቶችን ማሰራጨት መጀመሯ ነው ይህን ተከትሎ በ2015 ሰሜን ኮሪያ አድርጋው እንደነበረው የጦር መሳሪያዎችን በመተኮስ የደቡብ ኮሪያን የፕሮፓጋንዳ ቅስቀሳ ለመክታት ጥረት ማድረጓ አይቀርም ሲባል እንደነበረ የሚታወስ ሲሆን ይህንን ሊያረጋግጥ በሚችል መልኩም ነው በዛሬ ሁለት በሰሜን ኮሪያ በደቡብ ኮሪያ ድንበር ላይ በሁለቱ ሀገራት ወታደራዊ ክንፎች የጦር መሳሪያ የተኩስ ልውውጥ በመደረግ ላይ መሆኑ እየተመላከተ የሚገኘው ሁለቱ ሀገራት ከዚህ ቀደም በ 1950 ከነበራቸው ጦርነት በኋላ ምናልባት አሁን እጅግ አስጊኖ የተባለ ሌላ አይነት የጦርነት አዙሪት ሊገቡ የሚችሉበት ሁኔታም በግልጽ እየተስተዋለ ስለመሆኑም እየተመላከተ ሲሆን ያለም አቀፉ ማህበረሰብ ጣልቃ በመግባት አሁን ላይ እየተካረረ የመጣውን የሁለቱን ሀገራት ውጥረት የማያስቆም ከሆነ በእርግጥም ሰሜን ኮሪያ ና ደቡብ ኮሪያ ከ1950ዎቹ በኋላ ሌላኛውን የፊትለፊት ጦርነት የሚጀምሩበት ጊዜ ሩቅ አለመሆኑም እየተገለጸ ነው ባረ ሰላጤ የተሰማውን ጉዳይ እንዲካደረስ ናችሁ ዘንዳ ወደ መካከለኛው ምስራቅ መረጃዎቻችን ስንመለስ በእስራኤልና በሀማስ መካከል ተባብሶ የቀጠረውን ውጥረት እናያለን በዛሬ ሁለት በአሜሪካ አማካኝነት ቀርቦ በተባበሩት መንግስታት ድርጅት የጸጥታ ምክር ቤት በአብላጫ ድምጽ የጸደቀው የሰላም እቅድ ተገበር ይችላል የሚለው ሀሳብ ውሃ እንደሚያነሳ እየተገለጸ ባለበት ሐማስም ደግሞ ከዚህ የሰላም ሀሳብ ጋር የሚስማማ አቋሙን አንጸባርቋል የሚል ዘገባ በአልጀዚራ እና በሮይተርስ ላይ እየተነበበ ባለበት በዚህ ሰዓት ላይ የእስራኤል መከላከያ ኃይል በማከላዊ ጋዛ አራት ወታደሮቹ በሐማስ ጥቃት ሳቢያ እንደተገደሉበት ገልጿል ከዚህም ባሻገር ሰባት የሚሆኑት ሌሎች ወታደሮች ጉዳትን ማስተናገዳቸው የተነገረ ሲሆን ከነዚህ ውስጥ አምስቱ ከፍተኛ የሆነ ጉዳትን አስተናግደው በሞትና በህይወት መካከል ይገኛሉ ተብሏል ይህን ተከትሎም የእስራኤል መከላከያ ኃይል በኦክቶበር ስምንት የጋዛን ዘመቻ ከጀመርኩበት ጊዜ አንስቶ ተገልብጦ እስካሁን በምድር ላይ ዘመቻው የሞቱብኝ ወታደሮች ቁጥር 299 ደርሷል በማለት አስታውቋል። አንዳንድ ቁጥራዊ ቁጥራ የመረጃዎች ግን ከዚህም የበለጠ የእስራኤል ወታደሮች በሐማስ ሳቢያ ህይወታቸው እንዳለፈ የሚያመላክቱ ናቸው ተጋርዲያን ያስነበበው አንድ መረጃ እንደሚያሳየው የጋዛው ጦርነት በተለይ የምድር ላይ ዘመቻው ከተጀመረ ወዲህ ህይወታቸው ያለፈ ወይም የተገደሉ የእስራኤል ወታደሮች ብዛት ከሰባት መቶ እንደሚልቅ የሚያስረዳ ነው በአንጻሩ ሐማስ በራሱ በኩል የሚያስ ራጫቸው መረጃዎች ደግሞ የገደልኳቸው ወታደሮች በሺዎች የሚቆጠሩ ናቸው ነገር ግን እስራኤል ይህንን ቁጥር ማመን ስለማትፈልግ ብቻ የሞቱባት ወታደሮችን ቁጥር ቀንሳ ሪፖርት ታደርጋለች በማለት ላይ ይገኛል እነዚህ በዛሬ ዕለት ህይወታቸው እንዳለፈ የተገለጸው አራቱ የእስራኤል ወታደሮች በምን አይነት ሁኔታ ላይ ተገደሉ የሚለው ጉዳይም እንዲሁ ሌላ ግርምትን የሚያጨር ነው የእስራኤል ወታደሮች ከቀናት በፊት አራት የሚሆኑ ታጋቾቻቸውን ያስመለጡበትን አይነት ተልእኮ ለመፈጸም በሚል መልኩ በማዕከላዊ የጋዛ አካባቢ ላይ አሰሳና እንቅስቃሴ በማድረግ ላይ እንደነበ የነበሩ ከየት መጡ ያልተባሉ የሐማስ ወታደሮች በድንገት በተልእኮ ላይ የነበሩ የእስራኤል መከላከያ ኃይል ወታደሮችን በመከበብ ከያቅጣጫው ጥቃት በመፈጸም ይህንን አራቱን ወታደሮች እንደገደሏቸው ለመረዳት ተችሏል በራፋህ አካባቢ ላይ በሚገኝ በሻቡራ የስደተኞች ማዕከል ላይ የእስራኤል ወታደሮች እየገቡ በነበረበት ጊዜ ከየት መጡ ያልተባሉት እነዚህ የሐማስ ወታደሮች በድንገት ከበባ በማድረግ በፈጸሙ ጥቃት ህይወታቸው ማለፉ የተገለጸው እነዚህ አራቱ የእስራኤል ወታደሮች ምናልባት ቁጥራቸው በቀጣዩ ጊዜ ሊጨምር እንደሚችልም በመመላከት ላይ ነው ለዚህም ዋነኛ ምክንያቱ አሁን ጉዳት ከደረሰባቸው ሰባት ወታደሮች ውስጥ አምስቱ በነፍስ ውጪ በነፍስ ግቢ ውስጥ ይገኛሉ መባሉ ነው ይህም ሐማስ ከዚህ ቀደም የነበረውን ባለፉት ስምንት ወራትም ሲጠቀምበት የነበረውን ስትራቴጂ በመቀየር ጥቃት አድርሶ የመሰወር አሊያም የጉሪላ የጦርነት ስትራቴጂን በጋዛ ውስጥ እየተጠቀመ ነው የሚለውን ጉዳይ በርከት ብሎ እንዲነሳ በማድረግ ላይ ነው ይህ በእንዲህ እንዳለ ደግሞ የሊባኖሱ የሂዝቦላ ቡድን ሄርሚስ መቶ እየተባለ የሚጠራ የእስራኤል መከላከያ ኃይል ሰባልባ ተንቀሳቃሽ አውሮፕላን አሊያም ድሮንን ከምድር ላይ በተኮሰው ሮኬት አማካኝነት መጣሉና ማውደሙ ተነግሯል የእስራኤል መከላከያ ኃይል በድንበር አካባቢ ላይ ተባብሶ የቀጠለውን ጦርነት በተመለከተ ያወጣው መረጃ እንደሚያሳየው ከሆነ በእርግጥም የሂዝቦላ ቡድን ሄርሚስ መቶ የተባለ የሚጠራውን የእስራኤል ሰው አልባ ተንቀሳቃሽ አውሮፕላን አሊያም ድሮን መቶ መጣሉን የሚያረጋግጥ ነው ይህ እስራኤል ጭምር ያመነችው የሄርሚስ የሰው አልባ አውሮፕላን ወይም ድሮን በሂዝቦላ ተመቶ የመውደቅ ዜና ደግሞ ህዝቦላህን የልብ ልብ ሰጡት አሁንም በደቡባዊ የእስራኤል አካባቢ ላይ የሚያደርጋቸውን ዘመቻዎችና ተልእኮዎች በጥራትም በመጠንም አጠናክሮ እንዲቀጥል አድርጎታል እየተባለ ይገኛል ለዚህ የሊባኖሱ የሂዝቦላ የአየር ላይ ጥቃት ምላሽ ለመስጠትም ታዲያ እስራኤል በሰሜናዊ ሊባኖስ አካባቢ ላይ ጠንካራ የሚባል ዘመቻን አከናውናለች የተባለ ሲሆን በዚህም ሶስት የሂዝቦላህ ወታደሮች መገደላቸው ተነግሯል እስራኤልም በዚያው አካባቢ ተከታታይ የሚባሉ ጥቃቶችን ማድረጓን እንደ እንደምትቀጥል እየገለጸች ሲሆን ሄርሚስ 900 እየተባለ የሚጠራ ድሮኗንም መጥቶ ለመጣል የተተኮሰው ሚሳኤል ከየትኛው የሊባኖስ አካባቢ ላይ ተተኮሰ የሚለውን በመለየት በዚው ስፍራ ላይ መጠነ ሰፊ አየር ዘመቻ በማከናወን ላይ ስለመሆኗ እየተገለጸ ነው ሂዝቦላህ በደቡባዊ እስራኤል በኩል እንዲህ ጥቃቱን ባባባሰበት በዚህ ሰዓት ላይ ሌላኛው የሂዝቦላህ አጋር አሊያም በኢራን የሚደገፈውና በኢራቅ ውስጥ የሚንቀሳቀሰው ዘኢስላሚክ ሬዚስታንስ እየተባለ የሚጠራው ቡድን ደግሞ በደቡባዊ እስራኤል በኢልያት አካባቢ ውስጥ የሚገኝን የእስራኤል የ ባህር ኃይል የጦር ሰፈር ማጥቃቱን አስታውቋል ይኸው የኢራቁ የሬዚስታንስ ቡድን የእስራኤልን የባህር ኃይል ማጥቃት ብቻ ሳይሆን ስኬታማ ሊባል የሚችል ጉዳት አድርሻለሁ በማለትም ያወጣው መግለጫ የሚያመላክት ሲሆን የእስራኤል ባለስልጣናት ግን በዚህ ቡድን አማካኝነት በባህር ኃይል የጦር ሰፈሯ ላይ ተፈጽሟል የተባለውን ጥቃት በተመለከተ በይፋ ይ ያለችው መረጃ የለም ቡድኑ እስራኤል በጋዛ ውስጥ እያከናወነች ያለውን ዘመቻ እስከምታቆም ድረስ ተከታታይ እርምጃዎችን መውሰዴን እቀጥላለሁ በማለት ማስጠንቀቂያም እየሰጠ ሲሆን ባለፈው መጋቢትም እንዲሁ በደቡባዊ የእስራኤል ክፍል ላይ የሚገኘውን የጦር ሰፈር ጉዳት አደርሶበት እንደነበር አይዘነጋም ይህ በወረሃ መጋቢት ላይ የእስራኤል የባህር ኃይል ሰፈር እንዲጠቃ ያደረገው የኢስላሚክ ሬዚስታንስ ጥቃትን በተመለከተ የእስራኤል መከላከያ ኃይል ከሶስት ሳምንታት በኋላ ነበር ዘጊቶ አዎ ጥቃቱ ተፈጽሟል አነስተኛ ጉዳትም ደርሷል በማለት በይፋ ያረጋገጠው አሁንም ታዲያ ይኸው የኢራቁ ዘኢስላሚክ ሬዚስታንስ ቡድን የፈጸመውን ጥቃት በተመለከተ የእስራኤል ባለስልጣናት ዝምታን ቢመርጡም እንኳን ነገር ግን ዘጊቶም ቢሆን በእርግጥ ጥቃት እንደተፈጸመባቸው ማመናቸው አይቀርም የሚሉ አይነት ሀሳቦች እንዲነሱ በማድረግ ላይ ይገኛል ክብራትና ክብራን ተከታታዮቻችን መረጃዎቻችን አሁንም እንደቀጠሉ ናቸው ወደ አውሮፓ ጎራንልና የዩክሬንና የሩሲያን ፍጥጫ ወደ ተመለከቱ መረጃዎቻችን ስንሻገር ሩሲያ ለዩክሬን የኤፍ 16 የጦር ጀቶችን የሚያስታጥቁ ሀገራት ከድርጊታቸው እንዲታቀቡ በተደጋጋሚ ማስጠንቀቂያ ከመስጠት አልፋ አሁን የትኛውም የሰሜን ጦር ቃል ኪዳን ድርጅት ኔቶ አባል የሆነ ሀገር ለዩክሬን የ16 የጦር ጀቶችን ካስታጠቀ እነዚሁ የ16 የጦር ጀቶችም ዋነኛ የሩሲያ ወታደራዊ ኃይል ላማ ይሆናሉ በማለት ላይ ትገኛለች የሩሲያው ዱማ መከላከያ ኮሚቴ ሊቀመንበር የሆኑት አንድሬ ኮርቶፓሎቭ ተናግረዋል እንደተባለው ከሆነ ለዩክሬን በድጋፍ መልክ ይሰጣሉ የሚባሉ ኤፍ 16 የጦር ጀቶችን የሚያስተናግዱ አሊያም የጦር ሰፈር በመሆን ከወዲህ ወዲያ እንዲሉ የሚፈቅዱ በዩክሬን ውስጥም ሆነ ከዩክሬን ውጭ የሚገኙ የትኛውም ሀገራት ዋነኛ ኢላማዎቻችን እናደርጋለን በማለት የገለጹ ሲሆን ይኸው መሰረታዊ ጉዳይም ደግሞ ሩሲያ ከሰሜን ጦር ቃል ኪዳን ድርጅት ኔቶ አባል ሀገራት ጋር ጦርነት የመግጠማን ጉዳይ የጊዜ ጉዳይ እንጂ የማይቀር ነው የሚለውን ሀሳብ እንዲጠናከር አድርጎታል ነፖላንድን የመሰሉ ሀገራት የሩሲያ የድንበር ላይ እንቅስቃሴ እያሰጋቸው የጦርጀቶቻቸውን እያቀባበሉ በሚስተዋልበት በዚህ ጊዜ እነ ቤልጅየም እነ ኔዘርላንድ የመሰሉት ደግሞ ለዩክሬን ኤፍ16 የጦርጀቶችን በአጭር ጊዜ ውስጥ እንደሚያስታጥቁ ቃል መግባታቸው እየተስተዋለ ሩሲያ የትኛውም ሀገር ወይም ደግሞ በዩክሬን ውስጥ የሚገኝ የትኛውም ስፍራ ኬቭ ሆነ አሊያም በዩክሬን ውስጥ የሚገኘው የዘለንስኪ ፕሬዝዳንታዊ ቢሮ ኤፍ-16 የጦር ጀቶችን የሚያስተናግድ ከሆነ በቀጥታ የሩሲያ ወታደራዊ ኃይል ኢላማ ይሆናል ይህንም በማድረጋችንም ደግሞ አጠፋችሁ እንዳትሉን በማለት ነው ሊቀመንበሩ መልእክታቸውን ያስተላለፉት ይህን መነሻ በማድረግም ታዲያ ምናልባት እነ ኔዘርላንድና እነ ቤልጅየምን የመሰሉ ሀገራት ለዩክሬን የሚያስታጥቁትን የጦር መሳሪያ ጉዳይ ድጋሜ ሊያስቡት የሚችልበት አጋጣሚ ይፈጠራል እየተባለ ቢሆንም እንኳን ነገር ግን አሜሪካ በበኩሏ የትኛውም ሀገር ለዩክሬን የሚሰጠው የጦር መሳሪያ ድጋፍ ካለ የሩሲያን የጠብ አጫሪነት እንቅስቃሴ ሳይፈራ በአስቸኳይ የጦር መሳሪያውን ያስታጥቃት በማለት ላይ ትገኛለች የሰሜን ጦር ቃል ኪዳን ድርጅት ኔቶም በበኩሉ ለአባል ሀገራቱ ዋስትና እየሰጠ እናንተ ከተጠቃችሁ ሁላችንም ተጠቃን ይቆጠራልና በግልጽ ከሩሲያ ጋር መፋለማችንን እንጀምራለን እያለ ሲሆን ይኸው ጉዳይም በመጪዎቹ ጊዜ የምስራቅ አውሮፓን አሁናዊ ሁኔታ እጅግ አሳሳቢ መሆኑን በግልጽ ያሳያል እየተባለ ይገኛል ክብራትና ክብራን ተከታታዮቻችን በዚህ ሰዓት የመራርጥንላችሁ አበይት አሁናዊ ጉዳዮቻችን ያደመጣችኋቸውን የተከታተላችኋቸው ነበሩ መረጃዎቹን ከተለያዩ ዓለም አቀፍ የዜና ምንጮች መራርጠን ወደ እናንተ አድርሰናል በቀጣይ የመረጃ ሰዓታችንም ሌሎች ያልተሰሙ አዳዲስን አሁናዊ ጉዳዮችን ይዘን ወደ እናንተ እንደምንመለስ ቃል እየገባን የዚህን ሰዓት መረጃዎቻችንን እንዲህ እንቋጫለን ከመረጃዎቹ ጋር አብሬያችሁ ቆይታ ያደረኩት ነጻነት ላቀው ነበርኩኝ መልካም ጊዜ ሆንላችሁ